የማህበራዊ መገናኛ ዘዴዎች ቅኝት። የኦሮሞ ፌዴራሊስት ኮንግረስ በመጻሩ ኦፌኮ ሊቀመንበር ዶክተር መረራ ጉዲናን ጨምሮ ረቡዕ የካቲት 9 ቀን 2010 ዓ.ም 115 እስረኞች የመለቀቃቸው ዜና በርካቶችን ያስደሰተውን ያህል ሌሎችስ የሚል ጥያቄም አጭሯል። ገዢው ፓርቲ ኢህአዲግ የተሻለ ሀገራዊ መግባባትን ለመፍጠር ብሎም የዲሞክራሲ ምህዳሩን ለማስፋት በሚል እስረኞችን መፍታት መጀመሩን በርካታ የማህበራዊ መገናኛ ዘዴ ተጠቃሚዎች በበጎ መልኩ ተመልክተውታል። በዛው መጠን ደግሞ መንግስት የፖለቲካ እስረኞችን በአጠቃላይ እንዲፈታ የሚደረገው ውትወታ እስረኞችን እፈታለሁ ሲል ከተናገረበት ካለፉት ሁለት ሳምንታት አንስቶ አሁንም ድረስ እያስተጋባ ነው። ይህንኑ በተመለከተ በማህበራዊ የመገናኛ አውታሮች የተሰጡ አስተያየቶችን አሰባስበናል። አብራችሁን ቆዩ። የፌደራል ጠቅላይ አቃቤ ሕግ የፍርድ ሂደታቸው በመታየት ላይ የሚገኙ የ528 ተጠርጣሪዎች ክስ በመጀመሪያ ዙር እንዲቋረጥ መወሰኑን ሰኞ ዕለት መግለጡን ተከትሎ ነበር 115ቱ እስረኞች ረቡዕ ዕለት የተለቀቁት። የእስረኞቹ መለቀቅ በተለይ የዶክተር መረራ ጉዲና ከቤተሰብና ከወዳጅ ዘመድ ጋር መገናኘታቸው ከፍተኛ መነጋገሪያ ሆኗል። ዶክተር መረራ ጉዲና ከእስር የመለቀቃቸው ነገር የማይቀር መሆኑን የተገነዘቡ የማህበራዊ መገናኛ ዘዴ ተጠቃሚዎች ወደ ቅሊንጦ ሲሄዱ የሚታይበት ምስል በመለጠፍ ከስር መለቀቃቸውን ቀደም ብለው ገልጧል። በለቱ ዘጋቢዎቹን በየቦታው አስማርቶ ከዋናው ስቱዲዮም ሲከታተል የቆየው ዶቼ ቬሌ ዶክተር መረራ ወደ መኖሪያ ቤታቸው አመሻሹ ላይ መድረሳቸውን ዘግቧል። በማህበራዊ መገናኛ ዘዴዎችም መረጃዎችን ሲያስተላልፍ ቆይቷል። በዶቼ ቬሌ የማህበራዊ መገናኛ ዘዴዎች የተሰጡ አስተያየቶችን ወደ በኋላ ላይ እናቀርባለን። በቅድሚያ በተለያዩ ሰዎች የተሰጡ አስተያየቶችን እናሰማም። ቶሎ ሳይብሳ ፌስቡክ ላይ ለህዝብ ብሎ ስቃይ መከራ የተቀበለው ህዝብም በዚህ መልኩ ነው ዶክተር መረራ ጉዲናን የተቀበለው። በአንድ ሰዓት ውስጥ በሬውን አርዶ ደግሶ በፍቅር አቀባበል አድርጎለታል ሲል ጽፏል። የተለያዩ ፎቶግራፎችንም አያይዟል። በሬ ታርዶ ሙዳ ስጋ በትሪ ተዘርግቶ ሻሽ የመሰለ ነጭ ጥቅል እንጀራው በሰፊ ሳህን ተቆልሎ ጠረጴዛው ላይ መጠጥና ኢላስቲክ ውሃ ተደርድሮ ይታያል። ተስፋዬ ሰለሞን ሲያንሳቸው ነው ብሏል። የአገሬ ሰው ወዳጁን በፍቅር ማከም ይችልበታል ያለው ደግሞ እያሱ ተስፉ ነው። ጽዮን አሸናፊ በጣም ደስ ይላል የህዝብ ፍቅር ብላለች። ጋዜጠኛ ካሳሁን ፌስቡክ ላይ ዶክተር መረራ አምቦ ወይም መላው ኦሮሚያ ብቻ ሳይሆን ከጎንደር እስከ አርባ ምንጭ ከኢታንግ እስከ ሐረር ወገናቸው ዘንባባ አንጥፎ የሚቀበላቸው ንጉስ ሲል አወድሶ ጽፏል። ዶክተር መረራ ለእስር የተዳረጉት በ2009 ዓ.ም የአውሮፓ ህብረት ብራስል ከተማ ውስጥ ባዘጋጀው ስብሰባ ላይ ተካፍሎ እንደተመለሱ ነበር። ስብሰባውን የመሩት የህብረቱ ምክር ቤት አባል አና ጎሜሽ ስብሰባውን የጠሩበትን ፖስተር ትዊተር ላይ አያይዘው ቀጣዩን ጽፏል። በዚህ ፖስተር ነበር ዶክተር መረራ ጉዲና ጥቅምት 30 ቀን 2009 ዓ.ም የአውሮፓ ምክር ቤት ውስጥ የተሳተፉበትን ስብሰባ የጠራሁት። ያም ወደ ኢትዮጵያ ሲመለሱ ለእስር ዳረጋቸው። ዛሬ በስተመጨረሻ ከእስር ተፈተው በሺዎች የሚቆጠሩ ሁሉም የፖለቲካ እስረኞች ነፃ እንዲወጡ የሚደረገው ጥሪን በመቀላቀላቸው እፎይታ ተሰምቶኛል ብሏል። ያው ደስ ብሎኛል። እኔ ከተበቁም ላይ ብዙ ሰውም ነበር፣ ግን ያው የአባሎቻችንን ስለቀሩ ሁለት ነው ሶስት ልጆች ብቻ ነው በቀጥታ አማካቸው አየሁት። እነሱ መቅረታቸው ደስ አላለኝም። ቢመንግስት በነካቢ ስጁ እነሱንም ይጨምራል የሚል ግምት አለን። እንዳለን ሁላችን ወዴት እንደሚሄድ ያው ሁኔታው ይህ ይሄዳለን። ያው ምስጋናና ያው ህጋዊና ሰላማዊ ትግሉን እንቀጥላለን የሚል ነው። ሌላው ምስጋና ነው። የቀሩት አባሎቻችንም እንዲፈቱ መንግስት በነካ እጁ ብሔራዊ መግባባትን በእውነትና በሀቅ ከፈለገ እነሱንም እንዲጨምር ተናግራለን።
ዶክተር መረራ ጉዲና ትግላችንን በሰላማዊ መንገድ እንቀጥላለን የሚል መልእክት በኦሮሚኛ ቋንቋ ማስተላለፋቸውን የሚገልጠውን የቪዲዮ መልእክት በርካቶች ተቀባብለውታል። በዶቼ ቬሌ የፌስቡክ ገጽ ላይ የዶክተር መረራና ሌሎች እስረኞች መፈታታቸውን በተመለከተ የተሰጡ አስተያየቶች በይበልጥ ያተኮሩት ሌሎች እስረኞችም ይፈቱ የሚለው ላይ ነው። ሊያ አህመድ እንኳን ደስ ያለን እንኳን ደስ ያላችሁ ብዙ የህሊና እስረኞችን እንዲፈቱልንም እየተመኘን ብላለች። መሐመድ ሁሴን እንኳን ደስ አላችሁ ድል ለኢትዮጵያ ህዝብ የሚል አስተያየት ሲያሰፍር፣ ሻም አሊ ደግሞ እንኳን በሰላም ከትንሹ እስር ቤት ወደ ትልቁ እስር ቤት ተዛወራችሁ እሰይ የሰው መፈታት ሰማን አገሪቱ መቼ ነው ከታሰረችበት እስር ቤት የምትፈታው ሲል ጠይቋል። ከትንሹ እስር ቤት ወደ ትልቁ እስር ቤት እኛ ወዳለንበት እንኳን ተቀላቀላችሁን የታደሰ ይመር አስተያየት ነው። ወያኔ ትንሽ ሰጥቶ ብዙ መውሰድ ልማዱ ነው። ዶክተር መረራ ጉዲናን ጥቂት እስረኞችን መፍታቱ የዲሞክራሲ አራማጅ አያሰኘውም። በአሁኑ ሰዓት ከመቶ ሺህ ህዝብ በላይ ታስሯል። በተለይ መላው የኢትዮጵያ ህዝብ በወያኔ እስረኛ ስለሆነ ህዝቡ ሁሉም ከወያኔ ሊፈታ ይገባል ያለው አማረ ቢሻው ነው። አህመድ ጀማል ሁሉም የፖለቲካ እስረኞች ሊፈቱ ይገባል፣ ለህዝብ ነው የታሰሩት፣ መንግስት የህዝብን ድምፅ ካከበረ ሁሉንም ይፍታ ሲል አስተያየት አስፍሯል። ሁሉም ኢትዮጵያውያን አንድ ለአምስት ታስሯል፣ ይፈቱ። በዛይዳ ገብረ ጻድቅ ሁሉም ሊፈቱ ይገባል፣ በኢማና አዶና። እንዲሁም ሁሉም የፖለቲካ እስረኞች ይፈቱ፣ በመረም አደም የተሰጡ አስተያየቶች ናቸው። ፀሐይ አበጋዝ ሌሎችም እንዲፈቱ አሁንም ልንጮ ይገባል ስትል፣ ወንድወሰን ብሩ አንዱ ዓለም አራጌንስ ታላቁ ሰውን መቼ ነው የምትፈቱት ሲል ጠይቋል። የሙስሊም መፍትሄ አፈላላጊ ይፈቱ የኪሮስ ኢህአዲጎች ረተፋቱን የኢማም መሐመድ እንዲሁም ሁሉም እስኪፈቱ ትግሉ ይቀጥላል የታዴ ብሩ አስተያየቶች ናቸው። በሂዩማን ራይትስ ዎች የኢትዮጵያና የኤርትራ ጉዳይ አጥኚ ፌሊክስ ሆርን ረቡለት በትዊተር ገጻቸው እንዲህ ሲሉ ጽፏል። ዶክተር መረራ ቀድሞውንም መታሰር ባይገባቸውም ቅሉ ዛሬ መለቀቃቸውን መመልከት ድንቅ ነው። በፖለቲካ አመለካከታቸው እስር ቤት የሚገኙ ታሳሪዎችም በአፋጣኝ ሊፈቱ ይገባል። ዋው ደስ ይላል እስረኞች መፈታታቸው፣ የቀሩትንም እግዚአብሔር ያስፈታቸው። ከጀርመን የደረሰን የዋትስአፕ መልእክት ነው። ዜናችሁን መከታተል አልቻልንም። ዶክተር መረራ ጉዲና በመፈታታቸው እጅግ በጣም ደስ ብሎናል። ሌላ የዋትስአፕ መልእክት ነው የተላከው ከኢትዮጵያ። ተጨማሪ የዋትስአፕ መልእክቶቻችሁ በቅዳሜው የአድማጮች ማህደር ተካቷል። አድማጮች ዶክተር መረራ ጉዲናና 114ቱ እስረኞች ተፈቱ ሌሎችስ በሚል ርዕስ ያጠናቀርንላችሁ የማህበራዊ መገናኛ አውታሮች ቅኝት ዝግጅታችን በዚሁ ይደመደማል። ማንተጋፍቶ ስለሽነኝ አስተያየትና ጥቆማችሁ አይለን። መልካም ጊዜ። ጤና ይስጥልኝ።